የሬዲዮ እንግዳ የሬዲዮ እንግዳ በተለየ ሁኔታ 9ኛው ሺህ በሚለው ተከታታይ የቴሌቪዥን ድራማ ችሎታው አቁን በርካቶች የመሰከሩለት አርቲስት ነው። ያረፈደ ፍቅር፣ መልከኞቹ፣ ሳቅልኝ፣ ጀግኖቹ፣ ጆከር፣ ሚሽኑ፣ ከፒያሳ ቦሌ፣ ከልክ በላይ ተፋተናል እና ወደ በኋላ በቆይታችን በመንዘርዘራቸው የፊልም ስራዎቹ በተመልካቹ ዘንድ ይታወቃል። ከወንድሙ ከተስፉ ብርሃኔ ጋራም ባንድ መድረክ የጉድ ቀን በተባለው ቲያትር ላይ አብረው ተውነዋል። ቲዩብ ላይ አንዳንድ ሰዎችን በመስራት ላይ የሚገኘው የዛሬው እንግዳችን ሚሊዮን ብርሃኔ ጩባው ነው። ይልቅ እኔ ግጥም ልስጥ ተቀበል። የምር? እሺ እንኳን ግጥምና ልጅስ ተቀብዬለህ። እሺ ልጅ ጠላሁኝ ብሎ ሰው ይሰደዳል። ልጅ ጠላሁኝ ብሎ ሰው ይሰደዳል። እንዳል በቃል ትዕግስት ይኑር እንጂ ሲወልድ ይወደዳል። በል ትዕግስት ይኑር እንጂ ሲወልድ ይወደዳል። እንዳል ልከዳ ነው ይላል ልጅ ያስፈራው። በል ልከዳ ነው ይላል ልጅ ያስፈራው። ተከርቶ እንደነበር ማን በነገረው። ያበደ ግጥም መጣልኝ። ተቀበል ተቀበል። ያዴ ከፑሻፕ ግጥም ነቃብለ ስማ አደንዝዝ ብራዘር ራዘር ነቃብለ ስማ አደንዝዝ ብራዘር እዝር እዝር ሸምጥጬ ነበረ እያለ ነው ፋዘር። ዘርዝሮ ዘርዝሮ በሎ በሎ ሸምጥጬ ነበረ እያለ ነው ፋዘር። እዝር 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 ያዝ በለ ተፋፋመ ተፋፋመ። ጧት ላይ ተነስቶ ብረት ከሚገፋው ጧት ላይ ተነስቶ ብረት ከሚገፋው እባው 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 ሻለኛል እኔ ሌሊት የሚለፋ። ከ9ኛው ሺህ ተከታታይ የቴሌቪዥን ድራማ የተወሰደ ሚሊ እንኳን ደህና መጣ። እንኳን ደህና ቆያችሁ። እንግዳችን በመሆን በኢትዮጵያ ሬዲዮ አድማጮች ስም በጣም ነው ማመሰግነው። እኔም በጣም አመሰግናለሁ። ከኢትዮጵያ የወሰድኩትን ይመቻ ይመቻ አላውቅም። በጣም ብዙ ተከታታይ እንትን ነው፣ ከመሀል ላይ ነው አንዱን የወሰድኩት። ለማንኛውም እንግዳችን ነህ፣ የጋራ ቆይታ እናደርጋለን። አድማጮች እየደወላችሁ በስቱዲዮ ስልካችን ለሚሊዮን አድናቆታችሁን፣ ጥያቄ፣ አስተያየት ከመላ ሀገራችን የምትገኙ አድማጮች ልታቀርቡ ትችላላችሁ። አለፍ አለፍ እያልንም የእሱን ወዳጆች እያስገባን ትዝታቸውን እንዲያወሩ ትውስታቸውን እንዲጨዋወቱ በጋራም እንደው ሌላ ጊዜ ያልጠየቁትን ጥያቄ ዛሬ እንዲጠይቁ ስለማድረግ ሞክራለሁ። ነግሮመ እየተዘጋጃችሁ ጠብቆኝ እንቀጥላለን። የልጅነት ህይወት መነሻ ተደርጎ የሚወሰደው የተክልዬ ልጅ መሆንህና የተክለ ሃይማኖት ቤተ ክርስቲያን የሰንበት ትምህርት ቤት አገልግሎትህ ይመስለኛል። ያኔ ልጅ እያለ መንፈሳዊ ድራማ፣ ግጥም እየጻፋችሁና እየተወናችሁ ነው ያደጋችሁት። ተስፉንም ጨምሮ እዛ አካባቢ ያላችሁም የተክልዬ ልጆች ማለት ነው። ለአሁኑ የጥበብ ህይወት የሰንበት ትምህርት ቤት አገልግሎት አገዞኛል ትላል? እንደው ቀለል አድርገን ጀምረው። አረ መቶ በመቶ ነው ያገዘኝ። ምክንያቱም ከሰው ጋር የመገናኘት እድሉን በተለይ መድረክ ላይ ወጥተህ ከዛ ሰው እያየ እንቅስቃሴ ማድረግ ላይ ይሄ መተወን፣ ግጥሞች ማቅረብ፣ መነባንም ማቅረብ ምናምን ዋናውን በር የከፈተልኝ ቤተክርስቲያን ነው። የመካደናገል ማርያም ወጣቶች መንፈሳዊ ማህበር ይባላል የኛ ማህበር፣ የሰንበት ትምህርት ቤታችን እና በጣም እሱ ነው ኮንታክቱን የፈጠረው። በጣም እድልም አለው እና በጣም አሪፍ ነገር እዛ ነው የተጀመረውም ስሜቱም ከሰው ጋር። አሁን ትልቁ ደግሞ ፓርት አሁን ቲያትር ስትሰራ ኢቨን አሁን የተለያዩ መድረኮች ላይ ስትሰራ መብራቱ አንተ ላይ ነው ፎከስ የሚያደርገው። ምክንያቱም ሌላው ተመልካች ምናምን በትንሽ ዳርክ ነው፣ በደንብ አይታየህም፣ ሰው ይረብሻል። አሁን መድረክ የሆነ ትወና እየተወንክ ወደ ሰው ስታይ የሰው አክቲንግ አንተንም ሊረብሽ ይችላል መድረክ ላይ እና ጨለም እንዲል ይደረጋል መድረክ የሰው የኦዲየንሱ እንትን እንዳይታየህ ማለት ነው።
لا ياو لا أكتينج تابلو تقرأتهم دايسهم لا يسوب يا ينتنج مدرك عصبو يبي تكرسي مدرك ياو قلت نو في الله في تنو أول لما سالينيا سنبت مرتي تسعانات كفل يالن تسعانات دمو ميدا بكلنا غريلا في الله في تنو اللونم نغر سوسو تشالنجو تشون كما جمريهم يلمت كندت متأر قال نا زانو بدم بدك كلام انتني تبالهم زان من البات مليون كعدي سوا وجم من فسوي يهون سرعتنا يازاتو يوتاتو يوم سايس لمدونة برياني يزاني البرم يزاني مكنياتهم عوني ياروك من نوت أباكيروس ميبالو اللارل قدامنو أباكيروس بيتكريستيانو هي كتبين من ألفة ورزا زانو بدأ مروك مني دوراسو عندهم عندهم اللي تزام كنا قجتو تنامن زانا تكفل الزان داتي دو تابلو تكالك لانو لانا قالن تنشراك ميلو انزيك في الهاجرم كوان على ستوسو منور شلال جن اني راس شيرون تمكات من عمسي متعقن عندن يوسناتو تمكات ما اي عدبا ما يلي يتكلي يلدوت ميساراتو مدركو تراسو بتاونو كوميا مام بتام بتام تمكات ميقر من اجر عون بتام تكيروان انزي عون بنياجيزي لهزانات كفل ميساتو كوتا بتام تنشنو تمكات لمزمر عبيد بقى ميكا متل كريتيريا بتام بزونونا تمكات مزمر بتام دمو سلمن فلقينيا بقى كوتاو لما موالت مزمور كتمرت كبوالا راسو يقول كم مدب هلا كم مدب تملم ملال يتوسى نسو كم مدبوي ملم ملال كليلا مدبو اتشي تملم ملوالو كان نسو قادق مهونة تمكات مزمورو اتشين تعطان هلا تولو يزهالو اي منام نسو سو تشيك تدرق هلا عالتعرف دمو يبس اتنو متمت او مزمور تنات ديسيبلينو مرمات بس ما يقولو اي ميونو هونو من بلو ألقو كزام لي مرت أنا إلا التفال كذا ثلاث فوس من كلا جنيو لك سواتن سمدمو كلا دستاو بك كذا يونيفورم أنت قبل ما تبي تعتبة كذا رمو كتسد تسوي سرقوا على بلاك وش بلنا من تبقى كلام زمان دروس تمالنو كذا بك ستاكرب يا لو دستا سوون ديايك منامن هي يسافر سو بتلي بزياو اسبارتون دالة بسو سلمي مولا تابوت مشانيو نامسو اندي هاي بك بطام بركنو ميون بنينو برو بطام تلك اللي جنة تزتاهنو بس ما بطام بنقراتو لا هونم كذا عراك كاي مسلين الفو الفو بيتا كريستيان إذا تمكات تمكات هي قد تكليجي ما قدنو كيتم بوتا عون كم نور بتا كبابي راسو تكليجي نو مهيدو تمكات المنام تابوت من شانيو منامن يتكليجي من الباس للدمس عون عندان دي مدرك لي دمس قدام بتور ورون دي سما رقص لال اودينس ندي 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 ملكتون ندي كتاتلو كما درقا كويا ننيا اكسرسيسوت بمزمورن بمنم በልጅነት ያደጉ የመጡ ነገሮች የራሳቸው ሚና አላቸው ይያስባሉ በጣም ትልቅ ቦታ አላቸው እንዴ በጣም ይሄ የመድረኩ ጉዳይ እንደነገርኩ ነው ትልቅ አዳራሽ ነው የሚሆነው የሰንበት ትምህርት ቤቱ አዳራሽ በጣም ትጮሃለ ምናምን ያው የልጅነትም ጉሮሮም ስለሆነ በደም እንትንትሏለ እሱ በጣም ልምድ ያካበትከ ምናምን እንድትሄድ ይረዳሃል መልካም ያው ሚሊዮን የተማርከው አንደኛ ደረጃ ትምህርትን ጎላ ሚካኤል የሚገኘው ደጃዝ ማይዘራ ይደረስ ትምህርት ቤት ነው የሁለተኛ ደረጃውን ደግሞ ያው አዲስ ከተማ ነው የተክልየ ልጅ አዲስ ከተማ ለመማር ተከከለም አይመስለኝም እና አዛን የተማርከው ሰንበት ትምህርት ቤት ውስጥ የተጀመሩ እነኚ ድራማ ግጥም የማክረብ እንቅስቃሴዎች ወደ ትምህርት ወደ ከፍተኛና አንደኛ ደረጃ ትምህርት ቤት ስትሄድ በቆይታ ያለፍክባቸው መስመሮች ናቸው ወይ በከባባት እንቅስቃሴ ውስጥ ሳልፋል ከአንድ እስከ 8 ብዙዎቻችን በዛ ያለፈን ስለሆነ ነው ማለት ዘርዬ ይያለ የኔ ደግሞ የሚገርም ዘርዬ ያለው ከአንድ እስከ 8 ዘራ ድረስ ነው የተማርኩት ዘርዬ ይያለ እናሳተፍ ነበር ሚኒ ሚዲያ ምናምን የሚባለው ላይ ከዛ በኋላ ግን 9 ከ9 ጀምሮ የተማርኩት ትምህርት ላይ ግን አቤትም አስጠንቅቀው ነበር ሃይ ስኩል በጣም ትልቅ ዋጋ ነበረው በወቅቱ ምናምን ያ ደግሞ በጣም ትንሽ ሆኜ ነበር ሃይ ስኩል የገባሁትና ይሄ ከበብ ምናምን ብለ እንዳትንቀለቀል ምናምን የቤተሰብ ምክርና አሁንኛ አስተማሪያችን እዛ ሚኒ ሚዲያ ይሰበስበን የነበረው ሐላፊው አስተማሪያችን በቃ አዲስ ከተማማ ከገባችሁ ይዛኔ ደግሞ ለዮኑ የሆኑ ጣቢያዎች ብቻ አይ ቲንክ ፋናና ኢቲ የኢትዮጵያ ሬዲዮ መሰለኝ እድል ይሰጡ ነበር ለትምርት ቤት ላማተር ባለሙያዎች የትምርት ቤት ከባማት ፕሮግራም ነበር እና እሱ ላይ ምናምን የመሳተፍ እድል ምናምን ስላለ
بدن بسرو منام بلون نبرا استماراتنا بيت دمو تمرتنا تمرت لي بتصاب كفوكا سارق منام بلون كزتني سكسر ولا تسمار منم انتنا لالكم يعني منم من كسكاسي وسط على نبركم يا ميني ميديا منام من كسكاسي وسط دوم كذا سويت عنو ندقنا دوم يتجمرونجي كزتني سكسر ولا تزا عديس كذا ما منم يعني تنكسكاسي على دركم إذا مسات فولي جو تنايا شو على ومنام من نياك فيلم مين برو لجو تزات ساتا في نبرو كان سكان نورا لنام نجي عندزي تكن نبيجي على تسات فكم نبر يلي جنة المجا من نبر ميلي يلي جنة أهم لا لون مليون ستة سبوب أنا كبزي وستنو مالت جا كواس بتام وردنا برا وي كواس تجواش النت وين رمو أرتست النت نبرا أنتني جن ياهم النت أسفن هاردين النت أكالنا إذا بوقتو بكا أي أنا غير مساك أي مسلين من عمل نبر تسفو بتام نبر ميكوت أترينا وده تمرته وده تمرته ده هذا نبر نايا وبلجنة تامرو رمو تسفو يتكلك كل كنامي مسله كذا سوسونا كرونا من يالك بقى قاستجوا هتبور منا من النبر أنا يلي جنة الموتيم كان نزيل زلل وبنبر عون كارلين سراغا يا تصفون قديس التانسالين يا أديس أباسترادر تلفزيون برنامج لاي مسكوت ميل تكرات يا تلفزيون راموتشي كربونا برنا مزمريا لنايت على نزالي مسلين يعني من على ما تدلون دي تاجني تصفو سندي تام منبر تصفو ديريكت ያርጋሶ ነበር አብዛኞቹን የመስኮ ድራማዎች ወንድም ማለት ወንድም ተስፉ ብራኒ እና እንዴት አመነብህ እድሉን እየሰጠኝ እሱ ነው በነገር ላይ እንደዛ ይቆጣኝ ምናምን እንዳል ነበር ግን እድሉን እየሰጠኝ እሱ ነውና የሆነ የቀበሌያችን ክበብ ነበርንኛ እና የተቀረጸ ቪዲዮ ነበርና ምንድን ነበር ይዛን የነበረው ነው በጣም እኔ እሳተፍ ስለነበር ዛ ቦታ ላይ እንደ ሐላፊ የሚያረጋኝ ስለነበር የክበቡ كذا بقى يتكسطتن على وكم بقى اني نني حاصلون منا من بدن بنتن يالكوت ازا بوتا لي نبرون نغرنا من اند تكسته انديت دراماچ اند تسرى سلا انتن سلالالكو يتكرص نبر اسون فيديو هيجي اسو بيت يايو متى كذا سي متى دنغطا سيعين اني دنغطكوين بتام يتكرص اني تاونكوبت منا من اندمتاونا ياقم مالت هالتاون بيدوالو لسو ايتو هاك كذا سيايو كذا كنت ولو ما يتجمر عبروني منامن كذا اني اني صافكوت انداغاتا ميونو اني اني دايركت ياركوت ينبرو سراوننا اندازي كونا لمنو المستدادرو ميساتو يا تريلينغال يا سدستور كورس منامن يزاني يزي يماتا ديبلوما منام كمجمرو بفيت ينفرستيو ديغري يالا كذا ولتانيو انتن يا مستدادرو انتن نبر يا سدستورو مالا انتن سلطانو مالتا كذا اذا كو يونه سلطان الله لمنا انتنا تلم سيلني اذا دمو الفي يتماركو ينبر بقى كامطا واي قري كذا تما يتماركو ينو سلو الفا عليني بقى مالت بتام بسونو انتن يبالو 20 منا من سونو يفلكوت سن ودادر كن ينبر نو 200 منا من سونو انا كنذا استولا الفي ما ودادري بقى غراقابونا بقى يتكفته مالنو بقى ስትራቴጂ ላብዞ ማመነብ አመነብኝ ግን ስክሪፕት ሲልከልኝ አልኩ የሆነ ደብዳቤ በለው ከፊት የጻፈው ይኸውልህ ታዋርደኝና እንደዚህ እንደዚህ በደንብ አንብበና ምናምን የሚል ማስጠንቀቂያ ከዛ እኔ ደሞ እሱ እንቅልፍ በቃ እንቅልፍ ነሳኝ አረረ አልኩኝና በቃ ቁጭ ብዬ ነው ያደርኩት በቃ ለይ ሁሉንም ይዤ ነው ሄድኩት ሴድ ኦኬ ማሳሰቢያውንም ጭምር ማለት ነው ማሳሰቢያውን ፈርቼ በጣም ደሞ ፈራው ስለነበር እሱ يجي يدكوين منامن السوني ستن يدلون بزيتان السادلون اغنيو زا سرعو منامن كازان دزا تجمرا مالت مالكام استي سلك مسمر لي ارتيس تاسفو برهاني ناقين تنوال بتعمد السيلا سلسو ياوران يالل مالتنو አርማቻችን የምትከታተሉት የሬዲዮ እንግዳ ፕሮግራማችን ነው የዛሬው እንግዳችን ሚሊዮን ብርሃኔ ጽዋው ነው በቀጥታ መስመራችን የገባው ደግሞ ወንድሙ አርቲስት ተስፉ ብርሃኔ ነው ተስፉ እንደምን አረፈድክ እንዴት ነበርዬ ደህናችሁ ወይ ሰላም ነው እንዴት ነህ አለን አለን እግዚአብሔር ይመስገን አሜን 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 ሰላም ነው አለን አለን ስላገኘነ በጣም ደስ ብሎኛል እንግዲህ ከወንድም ጋራ ዛሬ እንግዳችን ነውና ብዙ ነገሮች እያነሳን እየተጫወተን ነው ድንገት አንተ የገባኸው ደግሞ አዲስ አበባ አስተዳደር መስኮት ላይ እንደው ማን ሲል ተስፉ አመነህና
ያን ድራማ ሰራ ስለው አረ መመሪያና ደንብ በደንብ አድርጎ አርቆ ከስክሪፕቱ በላይ ሰጥቶኝ እሱ ሁሉ አጥንት ሲመጥቼ ነው አለ። ውይ ወሬ በጣም በጣም ማመሰግነው። እሺ አው እንግዲህ እንዴት አምኖህ አስገባ እንዴት አምኖህ ጀመረስ ነው የተወሰኑ ስራዎችን አይቶ ነው ያለ ያጫወተኝ ነበር። እስቲ ነበርኩኝ ብሬ እንዲሰራ ፈላጎቱም አልነበረኝም። አው የነገረን ነበር። ለምንድን ነው ግን ለምንድን ነው? አይ ምንም አንደኛ ትምህርት ላይ በጣም ጎበዝ ነበር። በጣም ሙሉ ትኩረቱን እዛ ላይ እንዲያደርግ ፈልግ ነበር። because ያው የትንሽ ልምምድ የምናምን ወቅቶች እንትን የትምህርት እንትን ላይ ተጽዕኖ ያረጋሉ። ሙሉ ጊዜ ወስዶብሃል። የሆነ በቃ ቶሎ ፍቅር የሚያስይዝ ሙያ ነው ይሄ ሙያ። በዛ ምክንያት በጣም ቆጣው ነበር። ግን ከዛ ውጪ ደግሞ አንቤተክርስቲያን ውስጥ እዛ ሰንበት ትምህርት ቤት የነበርንበት መካደናግል ይባላል። እሱ ሲሰራ የሚያዩት የኔ ጓደኞች እኔ ሲሰራ የሚያቆኝ ኡይ ተስፉዬ በጣም ጥሩ ብቃት ላይ ነው ያለው ወንድም እንደዚህ እየሰራ ምናምን ምናምን ሲሉኝ ትንሽ ራሴን ሰብሰብ አረኩኝ። እጄንም ሰብሰብ አረኩ እንጂ ቀጥቻለሁኝ እኮ። ኧረ ባክ ጠባሳዎቹ ይታያሉ አሁን። ጠባሳዎቹ እና ከዛ በኋላ በቀጥታ በቃ ምንድነው ማድረግ ያለብኝ ማገዝ ነው መደገፍ። ማገዝ አይ መደገፍ ማነጋገር እኔ የሄድኩበትን መንገድ እንዴት እንደሚሰራ ምናምን ምናምን ማሳየት እኔ በገባይ ልክ መንገር ነው። ከዛ በኋላ ያው እንዳለህ እዚች ክልሉ አስራ ላይ ተገናኘን። እኔ ዝግጅት ነበር በሚገርም ብቃት በሚገርም ትልቅነት ተወጣ አለቀ። ከዛ በኋላ ሌሎች ስራዎችን ሲሰራ በቅርበትም እሱ ያወቀም ይሁን ሳይውቅ ከተከታተለው ነበር። ከዛ በኋላ ደግሞ የሚገርም ነገር የፈጣሪ ያለህ የሚል ድርሰት ጽፎ ዳይሬክት ላረግነውና ካስተነህ ብሎኝ መጣ። ያ ማለት በቃ በህይወቴ ትልቅ ስሜት ከተሰሙኝ ቀናቶች ውስጥ ነው። ከዛ ስብ እንግዲህ ታናሽነቱ አለ በእድሜ በሙያም ታናሽነቱ አለ። ግን ዳይሬክት ሊያረገኝ ነው ሲባል በቃ ቁጭ ብዬ መጀመሪያ ራሴን ያረኩት ነገር ምንድን ነው መሰለ ዝግጁ ሆኜ መጠበቅ። እንዴት ነው ይሄ ልጅ ልመቸው የምችለው? በቃ ቁጭ አድርጌ የነገርኩት ነገር ወንድምነትህን እርሳው ታላቅነትህን እርሳው ዝም ብለህ በቅጡ እና በሚገባህ ልክ ዳይሬክት አድርገኝ አልኩት። የፈጣሪ ያለ እንግዲህ በጣም ተወዳጅ ከነበሩ ፊልሞች መካከል አንዱ ሆነ ወጣ። ለኔም አሁን ድረስ ሳየው የተለየ ስሜት የሚሰማኝ ነው። ከዛ ውጪ አሁን ድርሰቶቹን በመናበብ ምናምን ብዙ ቀጥለናል። እዛ ላይ ደግሞ ደስ የሚለው ጊዜ ደግሞ የመጣው አሁን ነው። እኔም እንደ አዲስ ስራ በጀመርኩበት ወቅት የጉድ ቀን የተሰኘውን ቲያትር አብረን ደግሞ መድረክ ላይ ተጫወት። እሱ ደግሞ ሌላ ዓለም ነው ብሬ፣ ሌላ በፍጹም እዛ ጋር ካልሆንክ ወይኔ ቦታ ላይ ካልሆንክ የማይገባ ፓርት ማለት። እሱ ላይ ደግሞ በቃ የሚገርም ጊዜ አሳለፍን። ከዛ በፊት ደግሞ እንግዲህ እንደምታየው ነው እንደምትሰማው ነው የታናሽ መድኃኒት ነው የሆነልኝ። ገብቷል። ወቅቱም ልክ የዛሬ 3 አመት ግዲ አስብ በዛ የሆነ ውጥንቅጥ የውት ውስጥ ገብቼ ምናምን ሁሉ ነገር ግራ በተጋባውበት ወቅት ብዙ ወዳጆች ዝም ብለው ከሩቅ ይሞክራሉ እንጂ በቅርብ መሞከር ያልቻሉትን ሙሉ ኃላፊነት ወስዶ ወደዛ ወደ እናቴ ቃጥላ ማርያም እንድገባ ያደረገኝ ወንድሜ ነው ማለት። ሁለታችንም የጉድ ቀንን ስንጫወት ዳግም ተወልደን ነው ማለት። እሱም የማያውቀው ወንድሙን ስቴጅ ላይ አብሮት ሲጫወት ማለት ነው። እግዚአብሔር የተመሰገነ ይሁን ብሬ። በጣም ነው የምወደው፣ በጣም ነው የማከብረው። ብታይ ሳየው በጣም ነው የምዝናናው። ብዙ ነገሬ እሱ ጋር አለ። አሁን በተለይ ደግሞ ይሄ እንደ አዲስ ቲያትር ስጀምር እንዳልኩ ብዙ ነገር ነው ብቻ ያለው። ወደዛ ሲሄድ ልብስ ብዙም አልያዝኩም ነበር። ጃኬት አውልቆ ነው ያለበሰኝ። ወንድምነት ምናምን የሚለውን ትተው ነው የምነግርህ። መባረክ ነው። በጣም የተባረከ ልጅ ነው። በጣም ጥሩ ጠባይ ያለው ልጅ ነው። ቤቱ የተባረከ ነው። ሚስቱ የተባረከች ነች። የተባረኩ ልጆች ሰጥቶታል። በጣም በጣም ስነ ምግባር አለው። ይሄ ከወንድምነትም በላይ የምመሰክረው ነው። እና ሚሊ ከዚህ በላይ ተባረክ። ሁልጊዜም እንደምልህ
እኔን የመታኝን ቀፋት አንተን አይንካ ይሄውን በጣም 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 ደስ ይላል ትልቅ ሐሳብ ነው ያሻገርከልን ምናልባት ከዚህ በላይ ሚሊዮንን በምን ተጠብቀዋል እንግዲህ አሁን መነሻውን ታውቃለህ አሁን የደረሰበትን ታውቃለህ ቀድም ያለውን ፐርሰናሊቲ ገልጸዋል ሰውኛነቱ የበዛ ወንድምህ መሆኑን ማለት ነው ይሄ ወንድም ምናምን ከሚለው በላይ ማለት ነው ከዚህ በላይ በጥበቡ መንገድስ ሚሊዮንን ወደፊት ምን ላይ ታስበዋል ይኸውልህ አሁን ከኔ እሱ ከኔ በምን ይለያል መሰላይ ፎክር እና ዝም ብሎ ይሄዳል ድቤ ወድም አው ወሬ ምናምን ረጅም ወሬ ነገር አይችልበት ስለዚህ እግዚአብሔር ልብ ውስጥ ያለውን ነገር ዳር እንዲደርስ ያድርገው አሜን እንጂ ምንም እንደዚህ በየበለህ ምንም ዝም ብሎ ለገበያ ማስጣት ነው ግን በቃ ልቡ ጥሩ ነው ረጋ ብሎ ነው የሚያስበው ረጋ ብሎ ማሰቡ ብቻ ሳይሆን ረጋ ብሎ ተናግሮ ረጋ ብሎ የሚፈልግበትን ትልቁን ደረጃ እየደረሰ ያለ ልጅ ነው እዛ ደረጃ ላይ ያድርሰው መድኃኔዓለም ላለ አሜን እሺ በጣም እናመሰግናል ሚሊሜትር ነው አይ በጣም አመሰግናለሁ እንባማን ሶፍት ተባረክ አዎ በጣም አመሰግናለሁ እሺ ቴንክ ዩ እሺ በጣም ተባረክ እሺ እሺ አርማሶችን በቀጥታ የስልክ መስመራችን ገብቶ ሐሳቡን እየሰጠን አርቲስት ተስፉ ብርሃኔ ነበር ከሚሊ ጋራ አዲስ ቲያትር በሀገር ፍቅር ቲያትር ቤት ጉድ ቀን በሚላይ ተጣምሮ ይሰሩበት አለ ትንሽ ለምን አላሰማችሁ ጉድ ቀንን በትንሹ አዳምጠን እንመለስ አረታው ለሰላሴ አረታው ገደለም እየደወልኩ ነው ወአርልም ያው የነብስ ነው በላት አያቆይሽም በላት በቃ አያቆይሽም በላት አምስት ደቂቃ ነው ደናው ብለሽ መመለስ ነው በቃ ደናው ብለሽ መመለስ ነው በቃ ምን አለ እኔ ታደር ነኝ ወይ በተጠንቀቀም ተጠብቃት ነው አረ ለሰላሴ አረ መግቢያው አሳደርኩ አረጋጋይዋልኩ እንዴ ይኸው ለሰላሴ እኔም መፈልጋት ሴት ይውል የለችም እንዴ ሆና አይደለም እንዴ አረባክ እንዴ የለም እሺ ከጉድ ቀን ባጽፉ ሰምተን የተመለስነው ወደ በኋላ ላይ አንድ ጥያቄ አነሳልሃለሁ ለማንኛውም አድማጮች ተስፉን ከጋባ ይቀር የሁለታችሁን ድምጽ አንድ ላይ እንዲረዱት ስለፈለኩኝ ያስቀባሁት እንቀጥላለን ምልዬ ጥሩ የሄድን ነው የሁለተኛ ደረጃ ትምህርትን ስታጠናቀቅ ከፒያሳ ጣይቱ ሆቴል ግቢ ውስጥ የሚገኘው ቶም ቪዲዮግራፊ ነበር ለስልጠና የገባው ሙያውን ለመሰልጠን ምክንያት ነበር ስልጠናውስ ምን ተቀበለ እንዴው መነሻም ስለሆነ ማለት ነው አዎ መነሻ ብቻ ሳይሆን የሚገርም በቃ ላይፍ የትዊስት የምታረገበት ቦታ አለ አይደል እሱ ይመስለኛል ቶም የተማርኩበት ይመስለኛል ምክንያቱም ልክ ቶም የገባንበት የሆነ የወጣቶች ማህበር እንዳልኩ ወጣት ክበብ ምናምን በመንሰራበት ሰዓት ጥሩ የሆነ ጥሩ ፖይንት ያመጣ ምናምን በሚል አንድ የሆነ ማህበር ነበር የወጣቶች ማህበር ሚህ የሚባል እዛ ስለ ይሄ ያለ አይደል የዛኔ ደሞ በደንብ ይነገር የነበረው ስለ HIV ምናምን እንደዛ ስልጠናዎች ሰጡን ነበርና እዛ ስልጠና ሰልጠነንኛ እና ሰለጥን ነበር ከዛ እነሱ እንደሽልማት ካሰቧቸው ነገሮች ውስጥ አንዱ የዛኔ ያው 12 ያክፍል ስለጨረስን ምናምን እንደሽልማት የመንጃ ፍቃድ መማር ቪዲዮግራፊ የዘኒቶ ምናምንና ማስተር ስለነበረ መሰልጠን ምናምን ነው ከዛ እኔ እንዳጋጣሚ የቪዲዮግራፊው ደረሰኝ ማለት ነው ቪዲዮግራፊው ደርሶኝ ስመጣ ግን በቃል የህይወት መስመሬ የተቀየረ የዛኔ ነው ምክንያቱም እዛቱም ስንማር ቪዲዮ ምናምን ስንማር የሆነ መታስረከበው እንትን አለ የመጨረሻ ላይ መታስረከበው የመመረቂያ ስራ ማለት ፕሮዳክሽን ማለት ነው አዎ ፕሮዳክሽኑን መስራው የተወሰነ ሆነነ ራስ ተቀርጻለ ተጽፋለ ምናም ስቶሪ ታረገና ምናምን ተጽፈና ፕሌይ ሆኖ ፕሌዩ ያንዴ 5 ደቂቃ 10 ደቂቃ ሆኖ እሱ ለመመረቂያ ስራ ነው ከዛ ግን ሲያዩት እንትን አርሉኝ በቃ እኔ ነኝ ጻፍኩት የነበረው ዳይሬክት የሚያረኩት እኔ ነኝ የተወሰነና አንድ 10 15 ልጆች ነበርንኝ አንድ ለ9 ነው እሱ አንድ ለዘጠኝ የመጣው ማለት ነው አይ ጥሩ ኢንፎርሜሽን ነው ተስበ የመጣው አንድ ለዘጠኝን ትምርት ቤት ሰራ ነው መጀመሪያ ለክ ትምርት ቤት ስንሰራው እዛ ማለት ነው ቶም
ከዛ ቶም እንደውም በአካል አላቀውም ነበር ከዛው ፊት በቃ ቶም እዛው ነው መማረው ግን ቶማስን አላቀውም ነበርና ቶማስ ይፈልጋል ሲባል ፍቄ ከቤት ነው የሄድኩት በስልክ ምናምን እኛ የማታ ተማሪዎች ነበርን ሲሄድ አሪፍ ነበው እንትኑ እንደውም ተማሪዎቻችሁ ምናምን የሙያ እርዳታ ምናምን ቢያረጋጉላችሁ መታየት ይችላል ይሄ አሁን ለህዝብ ቀርቦ ምናምን መታየት ይችላል ለገዛ ተደርጎ በደንብ ቢቀረጽ አይነት ነገር ሐሳባ መጣ እሷን ይዤ ወጣው ማለት ነው ከዛ ተመረቀስ ተጣ እሷን ከዛ የዛ ግሩፖች የነበረ ነው ፕሮዲውሰር ምናምን አናረጋው ምራሱን 1:9 ብለን 1:9 ሚሊዮን ፕሌ እንትናለን ማለት ነው እሺ ሌላ ደዋይ ካለ እናስከባለን hello hello ተነስተልኝ ተነስተልም ብሬንዴ ነው አለን ማለበል ውብሸት ካሶሳ ውብሸት ያባትስም ጌታቸው ጌታቸው ካሶሳ አዎ ሰላም ነው ሰላም ናችሁ እግዚአብሔር ይመስገን ሰላም ነው አሶሳ ብርድ ነው ወቅ ነው አይ ዛሬ ፀሐይ አመረደ ይችላል ቀኑ አሪፍ ነው ስለዚህ ሙቅ ያልኩት ተከክል ነው ማለት ነው አዎ ተከክል ነው ሰላም ናችሁ ሚሊዮን እንደነ ደህና ነኝ በጣም ሰላም ነው እግዚአብሔር ይመስገን እንግዲህ ተሶንም እግዚአብሔር ምሮት ለዛሬው ቀን እንኳን አደረሰው ቴንክ ዩ እግዚአብሔር ስሙ ይመስገን ይሁን አሜን አሜን እንግዲህ ማለት አስቀድሞ ብሬ የኔ ጥያቄ ነው ያስኩት ነው ላንተ ያቀረበልህ እንደው ሚሊዮንን ሳየው በሰንበት ትምህርት ቤት እንዳሳለፍኩ ማለት በቴሌቪዥን ላይ አያለሁ በአንዳንድ ክብረ በዓላት ሲመጡ ነጠላ ለብሰ ማለት ውስጤ የሆነ ነገር ይነግረኛል በሰንበት ትምህርት ቤት እንዳሳለፍክ እና እኛም በዛው ህይወት ውስጥ ነው የመጣነውና ሰንበት ትምህርት ቤት ዛሬ ለደረሰንበት ወነት ስኬታችን በጣም መስረት የጣለችልናትና በእውነት በድንግል ማርያም የእናትነት ፍቅር ጥላ ስር ነው ያደግነው በእግዚአብሔር ቸርነት ምህረት ይቅርታ ስር ነው ያደግነውና እግዚአብሔር በእንደዚህ ውስጥ ያሳል አልጣለንምና በእውነት ቤተክርስቲያንን ሰንበት ትምህርት ቤትን ዛሬ ውለቷን እንዴት ነው የምትገልጻት መቼም አንረሳውምና ትዝታ ከውስጣችን አይጠፋም እውነት ሚሊዮን በጣም ነው ቁጭ ብዬ ሳዳምጥ የነበረውና ይሄን ሰንበት ትምህርት ቤትን እንዴት ውለቷን እንዴት ነው መታሰው ወይ እንድትመለስልኝ ፈልጋለሁ ሁለተኛ ዘጠነኛ ሺህ የሚለው እንግዲህ የዘጠነኛው ሺህ ዘመን ይባላል የዘጠነኛው ሺህ ልጅ ይባላልና ዘጠነኛ ሺህ ጽንሰ ሐሳቡ ምንድነው ሚሊኝ ሐሳቡ ምንድነው ወደኛ ልታስተላልፉ ይፈልጋችሁት መቼም ይገባናልና ጠቅለል አድርግ ምንድነው ዘጠነኛው ሺህ ለትውልዱ ለአድማጩ ምን ምንድነው ሐሳቡ ምንድነው ፍሬው ከዛ ላይ የምን ለቅመው ፍሬ ከዘጠነኛው ሺህ ሐሳቡ ምንድነው ሲጠቅለል አርገ እንድትገልጽልን ነው በተረፈ እንግዲህ ዘጠነኛው ሺህ እንደ ቤተሰብ ነው ጓደኞች አብራችሁ ምትሰሩና በጣም ደስ ይላል በእውነት ውብሸት ጌታቸው ከአሶሳ ጥያቄዎቹን አድርሶልናል ይዘራቸዋል ወደ በኋላ ላይ እንመለሳለን አንድ አድማጭ ላስገባ ካለ እሺ አንድ አድማጭ አለ የመጨረሻ ለምዕራፍ አንድ ማለት ነው ሄሎ አቤት ተነስተልም አለበል አብርሃም ባላለው ከሳሪስ አብርሃም ከሳሪስ ሰላም ነው አብርሽ እግዚአብሔር ይመስገን ደህና ናችሁ ሁሉ አማን የዘወትር አድማጫችሁ ነኝ በጣም ተከታታያችሁ ነኝ ፕሮግራማችሁን በጣም አሪፍ ነው እስቲ ሚሊዮን እናገኘው ሄሎ አሎ ሰላም ነው እንዴት ነህ እግዚአብሔር ይመስገን ደህና ነኝ አለን የዘወትር አድማጫችን ሰላም ነው አድማጫችን አድማጭ ነኝ ቴንክ ዩ አመሰግናለሁ በተለይ በተለይ በቃ ዘጠነኛዎቹ በስነ ስርዓት ቅደም ተከተሉን እያስታንሁ ምናምን መስሉ ቤት የማየው እና በቃ በርታ በዚህ ቀጥል እላለሁ። እሺ በጣም አድርጌ አመሰግናለሁ። እሺ እናመሰግናለን። ክፍል አንድ ላይ ቀረቡትን ጥያቄዎች አጠር አጠር አድርገን መልሰናቸው ብንሄድ ጥሩ ይመስለኛል። ውብሸት የሰንበት ትምህርት ቤት እንዴት ትገልጸዋለን ያለው? ሰንበት ትምህርት ቤት እንደውም አሪፍ ጥያቄ ነው ያነሳውና በተለይ ለዚህ ዘመን ማለት ነው። ያው ኢትዮጵያውያን ብዙዎቻችን በእምነት ተቋማት ውስጥ ነው የልጅነት ጊዜያችንን ያሳለፍነው እንደየእምነታችንና እምነት ቦታ ውስጥ መገኘት የእምነት ተቋማት ውስጥ መገኘት ግን በጣም በብዙ ያተርፋል አሁን እኛን የጠቀመን ነገር አለ ህብረተሰቡን የጠቀመው ነገር አለ ለምሳሌ የሆነ ነገር ኢቭን አሁን እንኳን አሁን በእምነት ደረጃ በጣም አክራሪ ባትሆን ስለ እምነቱ በጣም ብዙ ነገር ባታቅ ግን ይሄ ፈጣሪ ፍራቻ የሚባል ፈራ እግዚአብሔር የሚባል አለብን አሁን ተዛዛቱም ራሱ በራሳቸው የህይወት መርህ ናቸው በጣም እና ሁለተኛ የሆነ ነገር እንኳን ጨከን ብለ የሆነ ነገር እንዳትሰራ አላ ኢትዮጵያዊ ሼም የምንለው ማለት ሼም የምንለው እኮ ሲተረጉም ፈራ እግዚአብሔሩ ነው ያን ነገር ያመጣው አረ እንዴት እንደዚህ ያረጋለው ምናምን ብለህ ትፈራለህና
ለሱ ደግሞ መሰረቱ ሰንበት ትምህርት ቤት እኛው ለምሳሌ ሰንበት ትምህርት ቤት ማደጋችን በጣም ይጠቀሙን ብዙ ነገሮች አሉ እና የሰንበት ትምህርት ቤት ሁለታ በጣም ከፍተኛ ነው እድሜ ልኬንም አሁን እኔ የሰንበት ትምህርት ቤት አባል ነኝ የመካደና ገል አሁንም ማለት ነው አሁንም ድረስ እና የሰንበት ትምህርት ቤት ሁለታ በጣም ከፍተኛ ነውና እንኳን ጠየቀን እንደውም በዚያው አጋጣሚ በጣም ከባድ ሁለታ ነው ያለው ሰንበት ትምህርት ቤት መልካም ዘጠነኛው ሺ ተከታታይ የቴሌቪዥን ድራማ ጽንሰ ሐሳቡ ምንድነው ፍሬውስ የሚል ነገር አንስተዋል ዘጠነኛው ሺ አዎ አሁን ለምሳሌ በብዛት አሁን ኮሜዲ ሲሰራ ከሲሪያሎቹ በይሄ ሲሪየስ ከሚባሉት ፕሌዎች ምሽጣለ አዎ ኮሜዲው ያስተምራል ይባላል ዓለም ላይ አሁን ኮሜዲ ፕሌዎች ያስቁና ጻር አርገው ከሚያልፉ ነገሮች አሉ ቁንጣጣ አርገው ያው ዲዲ ምናምን ትላለ ከሳክ በኋላ ግን ላይፋ እነትኩ እንደዚህ ነው የተነሳው ሐሳብ የኮረኮረክ ያልፋል እና ማስተማርም አለበት በተብሎ ይታሰባልና የኛም አሁን የኛም ቤተሰብ ስታየው በጣም የከሸፈ ቤተሰብ የመምህር ልጆች ወረው እንደዚህ አይነት ነገር ይሄውን ሜስዳፑን ነው የሚያሳዩ አይደል ይሄ አንዳንዴ የመምህር ልጅ ስትሆን የሚጠበቀበ ነገር አለ በእውቀት መበልጸግ አለብህ ሁሉ ነገር ማወቅ አለብህ የተሳለ መሆን አለብህ በሁሉም መልኩ ማለት ነው ግን ያ ቤተሰብ ፌለሪቲ አሁን ከፌለሪቲ አይደል ብዙ ነገር ምን ወስደው ምን ማረው ከውድቀት ማለት ነው ከውድቀት ብዙ ነገር እንማራለንና ያንን ነገር ነው ለማሳየት ፈልግ ነው አሁን ለምሳሌ ሁሉም ሰው ያ ቤተሰብ እንዲኖር አይፈልግም which means በህይወቱ ያንን ነገር ማምጣት አይፈልግም እሱ ነው ማሳየት ምን ፈልጋውን ወጣቱ ነው በከስር ያለ ነገር እና ያለን የኛ ፕሌዎች ላይና እሱ ነገር ለክ ሰው ጋር ሲደርስ እንዲመረው እንዳይ ወደዛ ነገር ትኩረት እንዳይሰጥ አላል ከሱ እንዲጠበቅ ነው የሆነ ነገር አሁን የሆነ ደስ የሚል ቤተሰብ ብታሳየው ደስ የሚል ቤተሰብ ገንብተህ በዛ ላይ የሆነ እንትና እንደዚህ ሆነች እንትና እንደዚህ ሆነች ስትል የሚገባውና ይሄ የከሰረውን ቤተሰብ አሳይተህ ለምን አይነሳም ግን የቤተሰብ አሁን ቲቪ ከመጣን በኋላ ራሱ የጀመረ የሞከርናቸው አንዳንድ ክፍሎች ነበሩ ላይክ እነዚህ ሰዎች ራሳቸው ሌላ ህይወት ቢኖራቸው ብለን አሁን መንታ አድርገን አምጥተናል ነበር የሆነ ክፍሉን ካየኸው የተረጋጋው ማለት ዊሽ የሚያረጉት ያ ህይወት ነው የተረጋጋ ነው ቤተሰቡ አባቱን የሚያከብር አባቱ ሲመጣ ኮታው ልቆ ግራጥቦ ምናምን ምናምን አይነት ካራክተሮች ገነባ አሁን እነዛ ያንን ያ ዊሽ የሚደረገው ይሄ እንዲመጣ ነው ይሄ ቤተሰብ እንዲመጣ ነው አሁን አባትህን በዚህ ደረጃ የምታብጠለጥል ሲሆን በዚህ ደረጃ ከፍ ዝቅ የምታረግ ሲሆን ስፔኑ ይግባን ነው አሁን ሰው ስሜቱ ይገባዋል አሁን እንደውም አንዳንድ ኮሜንቶች እያወራንባቸው ነበር እንዴት አባት በዚህ ደረጃ እንጓጥጣሉ ምናምን የሚል ሐሳብ ሰው ይሰጣል ይሄ ነው ታርጌቱ ገባ ስለዚህ ምንድነው መሆን ያለበት አባት መከበር አለበት ማለት የዚህን ተቃራኒ እንዲያስቡ ነው የምንፈልገው የሆነ ነገሩን ፌለሪቲውን ስታሳይ ከዛ የሱን ተቃራኒ ሰው እንዲያስብ ይረዳል ማለት ነው ስታይሉ እንደዛ ነው በጣም ደስ ይላል እንራፍ ምዕራፍ አንድን እዚህ ላይ እናብቃና በምዕራፍ ሁለት ውይይታችን ሙዚቃ ጋብዘን ተመልሰን እንገናኛለን። እስካሁን ቆይታችን ጥሩ ነው ተመችቶኛል። አድማጮቻችን እየተከታተላችሁ ያላችሁት የሬዲዮ እንግዳ ፕሮግራማችን ምዕራፍ አንድ በዚሁ አብቅቷል። ብርሃኑ ገብረ ማርያም እያስተናገድኳችሁ ነው። ሚሊዮን ብርሃኔ ጽዋው የዛሬ እንግዳዬ ነው። መልካም ቆይታ።